የክረምት ቀልዶችና ፍቅር በተመስገን በአዲሱ ከወፈፌ ሼልፍ ላይ ተራኪ አዲስ ደበበ። የክረምት ወራት ጠንከር ያለ ነው። መቼም የክረምት ወራት ለአብዛኛው ኢትዮጵያዊ ምቾት አይሰጠውም። በተለይ ከተሜው የክረምት ዝናብ ምናልባት በአስተዋይ ልቦና መመዘን ከቻለው ሊጠቅመኝ ይችላል ብሎ የሚያስበው በተለያዩ የውሃ መተላለፊያ ተጥለው የሚገኙ የቆሻሻ ዘሮችን ጠራርጎ በመውሰድ ከጽዳት ጋር ያስተዋውቀኛል ብሎ እንጂ ከዛ በዘለለ ጠቀሜታው አይታየውም። ይልቅ ነጭናጭ ያደርገዋል። የድብርት ስሜት ይፈጥርበታል። የተፈጥሮን እውነታ ተቀብሎ የመጣውን ወቅት በጸጋ እንዳይቀበል የሚያደርገው ድህነቱ ነው። ድህነት ውስጥ በርካታ የችግር ቀዳዳዎች አሉ። አብዛኛው ለዋስትና የሚበቃ የኑሮ ዝግጅት የሚያደርግበት የኢኮኖሚ አቅም የለውም። ሁሉም እንደ ወፍ ተሯሩጦ የዕለት ቀለቡን የሚያስስ በመሆኑ በተለይ የሐምሌና የነሐሴ ዝናብ ያለማቋረጥ እኝኝ ሲሉ ሕዝባችንም በየቦታው ተጠልሎ ወደ ውስጥ በሚስጥር ሲያለቅስ ይስተዋላል። የእኛንስ ክረምት ፈጣሪ ከአቅም ጋር መዝኑ የሶስት ወር ዕድሜ ብቻ አድርጎ ወሰነው እንጂ እንደ ስካንዲኔቪያ አካባቢ ግማሽ ዓመት ሙሉ በጨለማ ቢያደርገውና ከፈሳሽ በላቀ የጥጥ ባዘቶ በመሰለ የበረዶ ክምር ቢወግረን ኖሮ ምን ይውጠን ነበር? ደግነቱ የክረምቱን ወቅት በሶስት ወር ጊዜ መገደቡ ብቻ የቱሪዝም መሪ ቃል አድርገን በምንጠቀመው የ13 ወር ጸጋ የሚለው ለየት ያለው የአየር ሁኔታ አፈጣጠራችን ፀሐይ ከመሬታችን ዓመቱ ሙሉ ያለ መጥለቋ ሳይደግስ አይጣላም የሚለውን ማካካሻ ፈጣሪ በስነ ተፈጥሮ አጎናጽፎናል ለማለት ያስደፍራል። መቼም በፊት በየጎዳናው እንደ ልብ እየተሸመቱ ይበሉ የነበሩ የነፍስ ወከፍ የክረምት ምግቦች ለመጠየቅ የሚያስከፍሉት የኑሮ ውድነት ክረምቱን የበለጠ አስከፊ እንደሚያደርገው ግልጽ ነው። በተለይም በመዲናችንና በከተሞች በቆሎና ድንች በተራቸው የድሮውን የስጋ ታሪፍ ወርሰው ቁጭ ብለዋል። ድንች ሲባል ድሮ እንደ ልብ በሚበላበት ጊዜ የአንድ ቤተሰብ ማወራ ልጃቸው ላይ የቀለዱትን አጋጣሚ ከቁዘማ አዋጅ አውጥቶን ወደ ቀልድ ቅያሴ ያስገባናልና የድንችን ዋጋ የግሽበት ሳይሆን የጫወታ ፕላን ቀያሽነት እንደ ውለታ እንቁጠርለት። ታዲያ በደጉ ዘመን የኚህ ሴትዮ ቤተሰብ የክረምት መሸጋገሪያ ድልድይ ድንች ነበር አሉ። ለእድር ብረት ድስት ጥቂት ኢንች በሚያንሰው የዚህ ቤተሰብ ታሪካዊ ድስት ውስጥ ዘውትር የሚቀቀለው የድንች ክምር ሲታይ የታሪክ ድርሳናት ለመጀመሪያ ጊዜ የድንች ተክል የተገኘባት የመጀመሪያዋ የዓለማችን አገር ቺሊ ናት ሲሉ የመደቡት በስተት እንጂ የዚህም ቤተሰብ የድንች አመጋገብ ቢያዩ ኖሮ ምናልባት ታሪክ ታጥፎ የድንች ግኝት ዕውቅና ለዚህ ቤተሰብ ይሰጥ ነበር የሚል የግል መላምት አለኝ። መቼም ሰው እንደ አካባቢውና እንደ አቅሙ የመኖር ብልሃትን ከችግር ይፈጥራል። እናም ይህ ቤተሰብ ሶስቱን የክረምት ወራትን ድንች ይቀለባል። ታዲያ አንድ ቀን የሴትየዋ ልጅ ሆዶን ይታመምና ይንፈራፈራል። ለያዥ ለገናዥም ያስቸግራል። ልጁ ከማቃሰት አልፎ በጩኸት አካባቢውን ያናውጣል። በመጨረሻም እንደ መፍትሄ በአንድ ክሊኒክ ውስጥ የረጅም ጊዜ የጥበቃ ዘብ ሆኖ በማገልገል የቀሰሙትን የመርፌ አወጋገ ዕውቀት ይዘው እዛጅ መንደር ዶክተር የሚል የስምምነት ማዕረግ በማግኘት ህልውናቸውን በፈጣጣ ሐኪም ወይም ዶክተር በማለት ያረጋገጡት ሰው ይጠራሉ። ሰው ተሰብስቧል። ልጁ ያለማቋረጥ ከፍራሽ ይንከባለላል። ሐኪም ተብዬው ከለቀቁበት ክሊኒክ ከአገልግሎት ክፍያ ጋር የተሰጠውን አሮጌ የጆሮ ማዳመጫ ሰካና ገመዱን አርዝሞ የልጁ ሆድ ላይ በማድረግ ቆየ። ጥቂት በተመስጦ ለሱ ብቻ የሚሰማውን ድምፅ ከሰማ በኋላ ወደ እናቱ በትዝብት ዞረ። ምን ነው ማማ? እንዴት የእናትነት አንጀቱ አስቻሎት? በልጁ አንጀት ላይ እንደ ቀለበት መንገድ የተጠመለመለ የኮሶ ትል እስኪጣበቅ ዝም ብለው ቆዩ ብሎ የበሽታውን መንስኤ ሰው በተሰበሰበበት አፈረጠው።
ሰው ሁሉ ወደ ሴትዮዋ ማየት ጀመረ። ሴትዮዋ ግን የቤታቸውን ገመና ያውቁት ኖሮ ለዶክተሩ ትዝብት መልስ ለመስጠት አልዘገዩም። በዚያ ላይ ዶክተሩ የክሊኒኩ ዘብ በነበረ ሰዓት እግረ መንገዱን ነጠላ ሲቋጭ ያውቁታል። ትሰማለህ ሐኪም ተብዬው፣ ካንተ እኔ መሐይሟ የልጄን ችግር አውቃለሁ። ለጓሶትል ማረፊያው ጥሬ ስጋ ላይ እንጂ ከድንች ጋር ምን ዝምድና አለው? እዚህ ቤት በስተት እንኳን ጥሬ ስጋ ገብቶ አያውቅም። በርግጥ ትላንትና የማገዶ እጥረት አጋጥሞኝ ያበሰልኩት ድንች በቂ ሰዓት አላገኘም። የልጄም ሆድ ድርቀት ከጥሬ ድንች የመጣ እንጂ ሌላ በሽታ የለበትም ሲሉ ምላሽ ሰጡት። ዶክተር ተብዬውም በድጋሚ የልጁን ሆድ እየፈተለ እማማ ከእጄ በላይ ምን ምስክር ያስፈልጋል? ይኸው በዳበስኩት ቁጥር የኮሶ ትሉ አንገቱን እያሾለ እያዩት ሲል ሙያውን ያናናቁበት የመሰለው ዶክተር ተቆጣ። የእሳቸውም ምላሽ በቁጣ የታጀበ ነበር። ሰውዬ ትክክለኛ ሙያ ትዝ ብሎ ይሆናል። በነጠላ መቋጨት ተመርቀ እንዴት ሐኪም መሆን ያምረሃል? ካሁን በኋላ የልጅ ሆድ ብልኮ ወይም ጋቢ አይደለም እንዳሻ የምትፈትለው። የልጅ ሆድ ምድጃ ባሞቀው ህመሙ ቀጥ ይላል። ከከ ፍየሏን እንደ በግ አለመንዜ፣ ሄድና ድንች የለመደ ኮሶ ትልፈልግ። ዶክተሩ ከሴትዮዋ ቤት በፍረት ወጣ። እኛም ይህንን ቤት ለቀን ወደ ሌላ ሴትዮ እናምራ። መቼም ለቀልድ ቅርብ እናቶች ናቸውና። ሁለተኛዋም ሴትዮ በአካባቢው የታወቁ ቀልደኛ ናቸው። ከመንገድ ዳር በትንሽ ክብር ከኩሽና በምትበልጥ ቤታቸው ለረጅም ዓመታት ኖረዋል። ቀበሌው ቤታቸውን እንደ ቤት ቆጥሮ የቤት ቁጥር ሰጥቶት ቢመዘግበውም እሳቸው ግን የከተማ ትርፍ ቤት አዋጅ ከታወጀ አንስቶ የቤት ኪራይ ከፍለው አያውቁም። ምላሳቸው እንኳን ለቀበሌ ተመራጭ ለጸጥታው ምክር ቤትም ጦር ነው። እናም በየጊዜው የተመረጠው የቀበሌ ሥራ አስፈጻሚ ይፈራቸዋል። አንዳንዴ ቀልድ ሲያምራቸው ብቻ ይመጡና እማማ የቤት ክራይ ከፍሉ ይለዋቸዋል። ድንቄም የቤት ክራይ ድንቄም ቤት ቤት ቢሆንማ ከማን በልጬ አልከፍልም እል ነበር። ግን የመንግስት ሕግ ለመቃብር ክፈል የሚል ሕግ መቼ ጻፈና? ይኸው መጪው ክረምት ነው። ከሰው ተለይቼ ለሶስት ወር እንደ አሳዋ ውስጥ መኖሬ ነው። ስንት አመት ጣራ ይቀየርልኝ ብዬ አመልክቻለሁ። ቀበሌው ለጣራ ጆሮ መስጠት ካልቻለ ምን አለ በጣራ ፈንታ የሸንበቆ ጀልባ ገዝቶ ቢሰጠኝ ይላሉ። እኚህ ሴት እንዳሉት ክረምትን እኚህ ቤት በዋና ከምንከርም አንድ መርቀን ብንሻገር ይሻላል። መቼም ከዚች አገር የልማት ዘመቻ እንቆቅልሽ የሚሆንብኝ የሚመደበው በጀት ከዝናብ ጋር አብሮ የሚወርድ ይሁን እንጃ፣ ክረምትን ጠብቆ መንገድ መቆፈር ምን የሚሉት ፈሪጥ ነው? አካፋና ዶማ በክረምት አስፈላጊነታቸው ከእርሻው ድማ መሆን ሲገባው ለከተማ ቁፋሮ መሆኑ ለምን እንደሆነ አይገባኝም። ይህን እግረ መንገድ ልጠቁም እንጂ በመንገድ ስሪት አቤቱታ ከቀልድ መንገድ እንዳንወጣ ወደ ሴትዮዋ እናምራ። ቤታቸው መንገድ ዳር ነው ተባብለን አልነበር? ታዲያ ለመቆፈር ፈጣን ለመድፈን ቀርፋፋ የሆኑ የልማት እጆች የሴትዮዋን መተላለፊያ መንገድ ቆፍረው ከመሬት የወጡት ትላልቅ አለቶች ጎማ እየነደደባቸው እየተፈረካከሱ ነው። የተቆፈረ ጉድጓድ በክረምት ዝናብ እየተሞላ ውሃው ይንሳፍፋል። በውሃው ላይ ደግሞ ከቃጠሎ የወጣው ጥቁር ጥቀርሻ ውሃውን አልብሶት ደረቅ መሬት መስሏል። አላፊ አግዳሚው ባለማወቅ ደረቅ መሬት ያገኘ እየመሰለ እግሩን ሲያሳርፍ ባልታወጀ ጦርነት ቁስለኛን ከጉድጓዱ ማውጣት የተለመደ ተግባር ሆነ። በርካታ ሰው አካል ጉዳተኛ ሲሆን የአካባቢው ትዕግስት አለቀ። እናም ጩኸት ከሚከተለው አካል ተሰማ። አንድ የጋዜጠኞች ቡድን የሕዝቡን የብሶት ድምፅ አየር ላይ ሊያውል ወደ ስፍራው ተንቀሳቀሰ። የቴሌቪዥን ካሜራማኖች ከተለያዩ አንግሎች የሰውን እግር እየዋጠ ያለውን ጉድጓድ በመቅረጽ ላይ ናቸው። የመንገድ ዳሯ ሴትዮ ከዋሉበት ሲመጡ በራፋቸው ላይ ምን እየተሰራ እንደሆነ መረጃ ለማግኘት ወደ አንዱ ካሜራማን አመሩ። ልጄ ምን እየቀረጻችሁ ነው ሲሉ ጠየቁት። ካሜራማኑም በትህትና አይማማ ጋዜጠኞች ነን፣ እዚህ ጉድጓድ ውስጥ ሰዎች ባለማወቅ እየገቡ ጉዳት እየደረሰባቸው ነው።
ይሄን የህዝብ አቤቱታ የተመለከተ ዜና እየሰራን ነው አላቸው። ሴትዮዋም ተሰማኛለ ልጄ፣ አንተ ጋዜጠኛ ኮንክ መዘገብ ያለብህ ለየት ያለ ዜና ነው። እነዚህ መንገደኞች እዚህ ጉድጓድ ውስጥ የሚገቡት ባለማወቅ ነው። እኔ እናት ግን አውቄ ከአብዮቱ ማግስት ጀምሮ እዚህ ጉድጓድ ውስጥ ገብቼ አልወጣም ብያለሁ። እንደው ዜና መሆን የሚችለው የትኛው ነው ሲሉት፣ አይኑን ወደ ጠቆሙት ቤት በቅጽበት የወረወረው ካሜራማን ባልታሰበው የሴትዮዋ ንግግር እንባው እስኪረግፍ በሳቅ ተንዘፈዘፈ። አሁን ደግሞ እስኪ ወደ ሌላ ተመሳሳይ ቀልደኛ ሴት እንለፍ። መቼም አንድ አካባቢ የኖረ ሰው በመኖር ውስጥ ብዙ ነገር ይታዘባል። እኚህ ሴትዮ በእድሜ የሚመጣጠኗቸው አሮጊት ክረምትን ብቻ እየጠበቁ ስለት ስለት እያሉ ምጽዋት ይለምኗቸዋል። ወደዚህ አካባቢ ድርሽ አይሉም። ዓመት እየጠበቁ በክረምት ስለት ስለት ይላሉ። የቀልድ ክህሎት ያላቸው እናቶች ትዕግስታቸውም ግርም ይለኛል። ሴትዮዋ አምስት ክረምት ሲመጡ አላሳፈሯቸውም። ስለት ደግሞ ለተሳሉለት ዓላማ በአጭር ጊዜ ተጠናቆ ገቢ የሚደረግ ሃይማኖታዊ ቴሌቶን ነው። እኚህ ሴት አምስት ዓመት ሙሉ ሰፍረው ከሴትዮዋ አሮጌ ማዳበሪያ ዱቄት ቀጥተዋል። በስድስተኛው ክረምት ግን ትዝብታቸው ከቀልዳቸው ጋር ፈለቀ። እናም የሴትዮዋን ስለ ስለት የሚል ቃል እንዳዳመጡ አላስደገሟቸውም። እኔ የምሎት ማማ፣ እኔና እርሶ ከተዋወቅን ድፍን አምስት ዓመት ሞላን። መቼም ትክክለኛው ክረምት መግባቱን የማውቀው እርሶ እንደ ቡሄ አንበጣ ዓመት ጠብቀው ሲመጡ ነው። እኔ የምለው ማንም ሰው ያሰበው እንዲሞላለት ለሚያምነው ይሳላል፣ ስለት ደግሞ ጥቂት ይበቃል። ያን ያህል ጉቦ አይደለም። በዚያ ላይ ግራ የገባኝ ነገር የሚመጡት በክረምት ነው ብለው ንግግራቸውን ጋብ ሰጥተው ከቆዩ በኋላ በሹክሹክታ እኔ የምሎት የተሳሉት የእርሻ ትራክተር ነው እንዴ አሏቸው። ከዛ በኋላ ክረምቱ መምጣቱን ሲቀጥል የተሳሉት ሴትዮ ቀሩ። ወደ አንድ የደሃ ለቅሶ ቤት እንሂድ። አንድ ረዳት አልባ ሰውዬ ሞቶ ለክፉ ቀን ይሆነኛል ያለው አነስተኛ እድሩ ቀብሮት እንደ ነገሩ በተቀዳደደ አሮጌ ድንኳን ውስጥ ጎረቤት ለቅሶ ተቀምጧል። ሟች ልጅም ቤተሰብ የሌለው ምስኪን ነበር። እንደሱ በድህነት የሚማቅቁ ጎረቤቶቹ እየተንጠባጠቡ ወደ ቤታቸው ገቡና ድንኳኑ ውስጥ አንድ እየዞረ በየለቅሶ ቤቱ ድንኳን የሚሰብርና ከሟች ጋር ያረጀ ግድግዳ የሚዋሰኑ አሮጊት ሴትዮ ቀሩ። ለረጅም ሰዓት ወሬ የለ፣ በዝምታ ተፋጠው ቆዩ። ሰውየው ራት ይቀርባል በሚል ተስፋ ቢያይ የአራዳ ልጆች ወፍ የለም እንደሚሉት ምንም ነገር የለም። በመጨረሻ ሰውየው መንደርደሪያ ወሬ እንደነገሩ ጀምሮ በሰውየው ሞት የተሰማውን ጥልቅ ሐዘን እየገለጸ የሴትዮዋን ጆሮ መቆጣጠሩን ካረጋገጠ በኋላ ቀስ ብሎ እራት የለም እንዴ ሲል ጠየቃቸው። ሴትዮዋም እንደ ከባድ ምስጢር በሰውየው የድምፅ መጠን ወይ እራት፣ ሟችም የሞተው በረሃብ ነው በሚል ቃል የሰውየውን ጫፍ የደረሰ ተስፋ ገለው አሰናበቱት። የሰፈር ቀልደኞች መዘጋጀት አያስፈልጋቸውም። በሚያዩትና በሚሰሙት ነገር ቀልድ ለመፍጠር ደቂቃ አይቆዩም። መቼም በክረምት ለሞተ ሰው ስቃዩን የሚያየው ቀባሪው ነው። የሞተስ ተገላገለ የሚለው ቃል አዘውትሮ የሚሰማው በክረምት ወራት ነው። በሀገራችን የቀብር ስነ ስርዓት መሰረት አብዛኛውን ጊዜ ቀብር የሚፈጸመው ከቀኑ 8 ሰዓት በኋላ ነው። ይሄ ሰዓት ደግሞ በአብዛኛው ከልምድ በተወሰደ የማህበረሰቡ የሜትሮሎጂ ትንበያ ዝናብ ይጥላል የሚልበት በመሆኑ የቀብር አፈጻጸሙ ጥድፊያ የተሞላበት ነው። አረ ቶሎ በሉ ዝናብ ሳይቀድመን አፈርና አልብስ በሚል ቀጭንና በአካባቢው ተሰሚነት ባላቸው አባወራዎች ትዕዛዝ የአንድ ወጣት የቀብር ስነ ስርዓት እየተከናወነ ነው። ወጣቱ በሕይወቱ ሳለ ከልጅነቱ ጀምሮ የብረታ ብረት ብየዳ ባለሙያ የነበረ ነው። ቀባሪው የአህያ ሆድ መስሎ ከደመነው ሰማይ ጋር የጊዜ ትንቅንቅ ይዟል። ዝናቡ መጣው እያለ በማስፈራራት ላይ ነው። የመቃብር ቆፋሪዎቹ የቆፈሩት ጉድጓድ በክረምቱ ዝናብ ተሞልቶ ኪሳራ እንዳይደርስባቸው ከዚህ በፊት ከነበራቸው የሥራ ፍጥነት በላቀ
ሟች የሚያርፍበትን ጉድጓድ ቆፍረው አጠናቀቁ። ለቀስተኛው ወደ ሰማይ እየሰረቀ በማየት በግማሽ ልብ ያለቅሳል። የሟችን አስክሬን የያዘው ሳጥን ከጉድጓዱ አርፎ እምነበረድና አፈር ለብሶ እንደጨረሰ ዝናቡ የመምጫውን ማስጠንቀቂያ ያዘለ የመብረቅ ድምፅ ቀላቅሎ ሰማዩ ብልጭ አለ። አብዛኛው ለቀስተኛ ባልታሰበው ድምፅ ድንግርግሩ ሲወጣ አንዲት የተረጋጉ ቀልደኛ ሴት እሰይ መታደል እንዲህ ነው እንጂ እንግዲህ ሥራ አገኘ በማለት የብልጭታው ምክንያት በሰማይ ቤት የብረታ ብረት ብየዳ ሥራ ማግኘቱን አድርገው ለቀስተኛውን ከመጣው ዝናብ ጋር በሳቅ ሸኙት። ክረምት ለሌባ የሲሳይ ወቅት ነው ማለት ይቻላል። በተለይ የሌሊት ሌባ የዝናብን ድምፅ ከለላ አድርጎ ለመዝረፍ ይመቸዋል። አንድ የሰፈር ሱቅ ያለው ሰው አለ። ሱቁ ከመኖሪያ ቤቱ ጋር የተያያዘ በመሆኑ ሥራ ጨርሶ ሲዘጋ ገብቶ የሚተኛው ከውስጠኛው ክፍል ነው። ታዲያ ወረሃ ሐምሌ አንድ ሌሊት ላይ የሚጥለውን ኃይለኛ ዝናብ ተገን ያደረገ ቤት ሰባሪ በሱቁ ያለውን ዕቃ በሙሉ ጠራርጎ የሚከራይ ባዶ ቤት አድርጎት ነግቷል። ከሱቁ ንብረት አንድ ለእናቱ ሆኖ የቀረው ሚዛን ብቻ ነበር። ባለሱቁ ከጥቂት የማለዳ ወሬኞች ጋር ቆዝሞ የሚያጽናኑትን ለፖሊስ አቤት እንዲል የሚመክሩትን ከንፈር መጣጮችን እያዳመጠ በዝምታ ቆየ። ሁሌም ከቀል ጋር ዱቤ የሚወስዱት ደንበኛው በጠዋት የሚፈልጉትን ዕቃ ሊሸምቱ መጡ። በተረጋጋ አየር ውስጥ መቀለድ ምንም አይደል። ነገር ግን እንዳልታሰበ የተፈጥሮ አደጋ በአንድ አዳር ዜሮ በሆነ ሰው ላይ መቀለድ ምን ይሏል? ባለሱቁ ያን ያህል ሰዓት በከበቡት ሰዎች መሃል ዱዳ ሆኖ እንዳልቆየ እሳቸው ሲመጡ በውስጡ የታመቀውን መተንፈሱ ያስገኝለት ንብረቱን ሳይሆን የለመደውን ምላሳቸውን ነበር። ባለሱቁ የሴትዮዋ እግር እንደደረሰ እንዲህ አለ። እኔ እኮ መዘረፊያ አይደለም የሚገርመኝ፣ አንዲት ዕቃ ሳያስቀር ጠራርጎ የወሰደ ሌባ እንዴት ሚዛኑን ብቻ ጥሎልኝ ሄደ ብሎ የብዙሃኑን ምላሽ ሲጠብቅ ፊውቸሪንግ ገብተው መልስ የሰጡት ግን ሴትዮዋ ብቻ ነበሩ። ያው ብልህ ሌባ አጋጥሞ ነው፣ እንዴት እንደተዘረፍክ እንድታመዛዝንበት ይሆናል በማለት አካባቢውን በሳቅ ቀየሩት። ባለሱቁም ሲያጽናኑት ከቆዩት ሁሉ የተረበሸ መንፈሱን የኚህ ሴትዮ ቀልድ አፍታቶት ሳቀ። በየትኛውም የህይወት ገጠመኝ የሳቅ ሙቀት የሚፈጥሩ የሰፈር ቀልደኞች ሞልተዋል። አንዳንድ እውነት ባልሆነ ወሬ እውነት እንደሆነ ውስጣቸው ተዋውቆ የሚፎጋገሩ ሰዎች አጋጥሟችሁ ይሆናል። እነዚህ እናቶች ረጅም ጊዜ በጉርብትና የኖሩ ናቸው። በተፈላ ቡና ላይ በሚያነሱት ወሬ ያፈጠጠ ውሸት እንኳን ቢሆን ተስማምተው ሲደማመጡና አንደኛዋ የዋሹትን ሌላዋ የማጠናከሪያ ሐሳብ ጭምር በማከል ትንሽዋን ወሬ ትንሿን ወሬ በጋራ ሲያፈረጣጥሙ ራሱን የቻለ የኮሜዲ ስክሪፕት ይወጣል። አንደኛዋ ከማርያም ቤት ጽዋ ጠጥተው አመሻሽ ላይ ወደ ቤታቸው ተመልሰዋል። መቼም ማርያም ቤት የዋሉ ሴቶች ከሀገር ልብስ ሌላ መለያቸው ፉት ያሉት ጠላ፣ ባገኙበት ቦታ ያለ ይሉኝታ በሽንት ማወራረድ ነውና፣ ታዲያ ሞቅ ያላቸው እኚህ ሴት ቤታቸው መግቢያ ላይ ለሽንት ተቀመጡ። ቦታው ጨለማ ነው። ሰፈሩ ተንኮሉ እያለ የሚጠራው ልጅ በካርቶን የተሰራ የድመት ቅርጽ ያለው ማክሱን በጥላሸት አጥቁሮ ፊቱን በመሸፈን ወደ እኚህ ሴት አጎንብሶ አመራ። አቀርቅረው ከሚሸኑበት ቀና ሲሉ ከተንኮሉ ጋር ፊት ለፊት ተጋጠሙ። ባልታሰበው ትዕይንት ድንጋጤ የዋጣቸው ሴት ኃይለኛ ጩኸት አሰምተው ወደ ኋላ ወደቁ። የለበሱት ነጭ ልብስ በጭቃ ተለውሶ ከወደቁበት ጩኸቱን የሰሙ ሰዎች ተሸክመው ወደ ቤት አገቧቸው። መንቃት እየቻሉ አደጋው ከባድ ነበር በሚል ትወና ኮማ ውስጥ እንደገባ በሽተኛ ምንም ሳይናገሩ ቆዩ። በቀጣዩ ቀን ከጎረቤታቸው ለሚቀርብላቸው ኢንተርቪው ተዘጋጁ። ሴትዮዋ መጡ። እኔ የምልሽ እስኪ ምን እንደሆንሽ ንገሪኝ አሏቸው። ምን ያልሆንኩት አለ ብለሻል?
እንደ አውሮፕላን ግዝፈት ያለው ነጭ ክንፋብ ነገር ይመስለኛል። አየር ላይ የተንሳፈፈ በዙሪያ ሲሽከረከር በጭላንጭል ይታየኛል። እንዲህ በተቀመጥኩበት ሆኜ የምናገረው ጠፍቶኝ በዝምታ ስከተለው ስሜን ጠራና እንኳን አደረሰሽ አለኝ። ድንጋጤ ወጥሮኝ ምን ልመልስለት? ሴትዮዋ በተለመደ የማጠናከሪያ ሐሳብ ወሬውን ተጨማሪ ሙቀት ሊሰጡት ማገዶ መለኮስ ጀመሩ። ወንድ ነው አሏቸው። የተኙትም ሴትዮ መልሰው ድምፁ የሴት ነው፣ በዚያ ላይ ረጅም እንደ ባውዛ የሚያበራ ቀሚስ ለብሷል። አሁን ሴትዮዋ ብለው ቤቱን በምስራች ድምፅ ሞሉት። ቀጠሉናም እንኳን ደስ ያለሽ ጓዴ፣ ማርያም ናት ለአቡዬ የተገለጸችው በዚህ የክረምት ወር ነው ብለው ከየትኛው የሃይማኖት ድርሳን የተገኘ ታሪክ መሆኑን ሳይገልጹ በድጋሜ ልልታ ባጀበው ድምፅ ቡና አፍሉ ማርያም ናት በማለት የጠማቸውን ቡና አስፈልተው ሁለቱም ሲካካቡ አሉ።